ሀይ፣ ሰላም፣ እንደምናችሁ? ደህና ናችሁ ወይ? መሲ ነኝ፣ የኔታን እናት። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። አዲስ የሆናችሁ ካላችሁ መሲ ይባላለሁ፣ የኔታን እናት ነኝ። እንኳን ወደ እኔ ዩቲዩብ ቻናል በሰላም መጣችሁ። ሰብስክራይብ ስላደረጋችሁ በጣም አመሰግናለሁ። ሰብስክራይብ ያላደረጋችሁ ልጆች ደግሞ ሰብስክራይብ ብታደርጉ አዳዲስ ነገሮችን ሼር እንደራረግበታለን። እንደምትወዱ ደግሞ በጣም ተስፋ አድርጋለሁኝ። ዛሬ እንዳያችሁት ማሳያችሁ የተልባ ፍሪዝ እንዴት አድርጌ እንደማድርግ ነው። የተቀቀለ ተልባ ተልባውን ቀቅዬ አጥልየዋለሁኝ። ቪዲዮ እንዳይረዝምባችሁ ያንን ሪከርድ ማድረግ አላስፈለገኝም፣ ይረዝምባችኋል ብዬ ነው። ተልባውን ቀቅዬ አጠለልኩት፣ ሌላ ምንም አላደረግኩትም። ይሄ ፍሪዝ በነገራችን ላይ የመጀመሪያ ነው ሳድርገው እና ሰርቶልኛል፣ ለፀጉሬ ጠቅሞታል። በሌላ ነገር ፍሪዝ ከምናደርግ በተልባ ስናደርግ እንዲሁም ደግሞ ተልባው ለፀጉራችን ምን ጥቅም አለው የሚለውን አብረን ነው የምናየው። እኔ እንደነገርኳችሁ አድርጌበት አላቅም፣ የመጀመሪያ ኤክስፔሪየንስ ነው። ስለዚህ ትወዱታላችሁ ብዬ ተስፋ አድርጋለሁኝ። እንሞክረው። ከዛ ምን ማድረግ ነው ያለባችሁ? ለፀጉራችን የሚያስፈልገንን ፎጣ ፎጣ ማድረግ ይኖርብናል፣ ልብሳችንን እንዳያበላሽ። ከዛ ፀጉሬ ሹሩባ ነበረ፣ ሹሩባውን ታጥቤው ነው አሁን ሹሩባውን ፈትቼው ነው፣ አልታጠብኩትም። ሹሩባውን ፈትቼ ነው ታጥቤው፣ ሹሩባ ሰርቼው ነበረ። ሹሩባውን እንደታጠብኩት ነው። በጣም ሶፍት ነው ያለው፣ ጥሩ ነው ያለው። ከዛ ፀጉራችንን ወደ አንድ ሰበስብና ትንሽ ትንሽ ያው ሲያድርጉ እንዳየሁት ትንሽ ትንሽ የፀጉራችሁ ዘለላል ትንሽ ምንድን ነው የሚባል ከፀጉራችሁ ትንሽ ትንሽ እያወጣችሁ እንደዚህ እያደረጋችሁ። በነገራችን ላይ ለፍሪዙ ብቻ ሳይሆን ለፀጉራችንም ለራሱ በጣም ብዙ ጥቅም አለው ተብሏል። እኔ አልሞከርኩትም እውነት ለመናገር። ከዛ ይሄንን አይቼው እስኪ ፍሪዙ ምን ይመስላል፣ ፀጉር የመጣጠ ሰው ያው ብዙዎቻችን ፀጉራችን የሚጎዳው በፍሪዝ ነው። ሎክ ፀጉሬ እንዴት እንዳደገ ማይ ጋድ! እና ፀጉራችን የሚጎዳው በፍሪዝ ነው። ስለዚህ ያንን ከመቀነስም አንጻር ነው። ስለዚህ ጓንት መጠቀም ትፈልጉ ጓንት መጠቀም ትችላላችሁ። እንደኔ ደግሞ ጓንት መጠቀም ማትፈልጉት ሶክ የምትሉም እንደዚህ ከእቃው ያነሳን ማድረግ ነው። ዋው! እንዴ ሚገርም ነው እናንተ! አይ ላቭ ኢት! በስመ አብ! ናይስ ነው፣ ተመልከቱት። አይ ካንት ዌይት ጨርሼ እስከማየው ድረስ በጣም ነው የሚያምረው። አሪፍ ነው፣ ቆንጆ ነው በእውነት። አሁን እንዳያችሁት ትንሽ ነው ያደረግኩበት። በስመ አብ! እስኪ ጨርሰው፣ ቆንጆ እንደሚሆን ተስፋ አድርጋለሁ። እናንተ ከሞከራችሁት ስትሞክሩት እስኪ ኢንስታግራም ላይ ላኩልኝ ጓደኞቼ፣ መሲ ዶት ሞላ ብላችሁ። ደግሞ ለምትሰጡኝ ላይክ ኮመንት በእውነት ቃል የለኝም፣ እግዚአብሔር አክብርልኝ። በጣም ነው የማመሰግናችሁ። ጠቅማችሁ ደግሞ በተለይ በተለይ በጣም ደግሞ ደስ የሚለኝ ነገር ጠቅማችሁ ዋው ይሄ ነገር ለእኔ ጠቅሞኛል ሞከርኩት ምናምን ስትሉኝ፣ ያው ሁልጊዜ እንደምነግራችሁ ለአንዱ የተመቸ ነገር ለሁሉም ሰው ይመቻል ማለት አይቻልም። ግን ደግሞ እኔ ተጠቅሚው አጋጣሚ ሆኖ ደግሞ እናንተ ተጠቅማችሁት ሲመቻችሁ ሳይ ደግሞ ምን ያክል ደስ እንደሚል አትጠይቁኝ። ያው እንደምታዩኝ እንደዚህ እያደረግኩት ነው በጣቴ። ማበጠሪያም አያስፈልግም። ፀጉራችሁን አበጥራችሁ መጀመሪያ የኔ ፀጉር ያው ለስላሳ ነው። አሁን ከደረቅነቱ በጣም ሞይስቸራይዘር ከመጠቀም ሞይስቸራይዝ የሚያደርግ ነገር ከመጠቀም የተነሳ በጣም አሁን እንትን እየሆነ ነው። በስመ አብ! ሲደርቅ በጣም ነው የሚያምር የሚመስለኝ። በዛ ላይ ደግሞ ስብስብ ባላደረገው ቀጥ ያለ ሆኖ እንደዚህ ከርሌ ወድጀዋለሁ። እስኪ ቪዲዮ እንዳይረዝምባችሁ ጓደኞች፣ እዚህ አካባቢ ድረስ ላድርግና ምን እንደሚመስል አሳያችኋለሁ። እሺ
ማን ነው የሚያምነው በተልባ ነው ይሄ እንደዚህ ሆነው ብሎ አያችሁት? በስመ አብ በጣም ነው የሚያምረው። ስለእውነት በጣም ነው የሚያምረው። እስኪ ፍጻሜው ጸጉሬን ይመቸው ይሆን አይመቸው ይሆን ነው አሁን እንትን እያለኝ ያለው ጥያቄ ያለው እንጂ ፍሪዙ ሳይደርቅ ለራሱ ይናገራል። በጣም እንደሚያምር ያስታውቃል። እንደዚህ እያልኩ እዚህ ደርሻለሁ። መጀመሪያ እንዳሳየኋችሁ እያደረግኩ ያለሁት በትንሹ በትንሹ እንደዚህ በመክፈል ካበጠራችሁ በኋላ፣ በነገራችን ላይ ሳልነግራችሁ የቀረሁት ምንድን ነው፣ ተልባ ድርቅ የማለት ባህሪ ያለው። ስለዚህ ትናንትና ማታ ዛሬ ለመቅረጽ ሳስብ ሹሩባ ስሰራ ጸጉሬን ምንድን ነው ያደረኩት፣ በደንብ ቅባት ቀብቼዋለሁ። ከዛ ያንን ፈትቼ ነው ያበጠርኩት። ስለዚህ ጸጉራችንም እንዳይጎዳ ማማሩን እያማረ ጸጉራችንም እንዳይጎዳ እንድንባረግ ያለብን፣ ጸጉራችን እንዳይጎዳ በደንብ አድርገን ቅባቱን ቀብተ ነው ማደር። እውነት ጸጉሬን ሌላ ነገር እንትን ከማለቱ ውጭ ማለት ሌላ ነገር ያጋጥማል ብዬ ሶሪ ከማሰቤ ውጭ ምንድን ነው ፍሪዙ ግን ቃል የለኝም። በጣም ነው የሚያምረው። ማለት ከአሁኑ ያስታውቃል። በጣም ጥምልልልል ጥቅልልልል እያለ ነው ይታያቸዋል። በደንብ እንትን እያለ ነው። ሲደርቅ ደግሞ ምን ያክል እንደሚያምር አትጠይቁኝ። በደንብ ጠጋርጌ ያሳያችሁ እንደሆነ ተስፋ አድርጋለሁ። እንደዚህ እያደረኩኝ አሁን ሁሉንም ልጨርሰው። ያው ጨርሻለሁ። ይሄንን ይመስላል። ደግሞ ደስ የሚለው ነገር ጸጉሬን ምንድን ነው ያደረገው፣ ልክ የለ ስትሬት ሆኖ እንዲጠቀለል ነው ያደረገልኝ። አንዱን ሙሉ ጨርሻው ሌላ የተረፈኝ ነበረ ብያቸው አልነበረ? ከዛ አድርጌበት ላይክ አልጨረስኩትም። ሁለተኛውን በደንብ እነዚህ እያደረጋችሁ አድርጉት። አሁን ምንድን ነው ያለኝ አማራጭ፣ እንዳጋጣሚ ሆኖ ትናንትና ሰመር እንደ መግባት ብሎ ነበረ እኔ ያለሁበት ሀገር ማለት ነው። እና ዛሬ ደግሞ ሰዓት ፀሐይዋ ጠፍታለች፣ ምንም ፀሐይ የሚባል የለም። እና በጣም ነው የሚያናደው። ስለዚህ ምን አሰብኩኝ፣ በፎን ለማድረቅ አሰብኩኝ። ዝም ብሎ ቢደርቅ ጥሩ ነበር። እስከቻልኩት ድረስ በፎን ላድርቅና ምን እንደሚመስል አሳያችኋለሁ ማለት ነው። ትንሽ በፎን ላድርቀው፣ ከዛ ደግሞ በጣም በፀሐይ ደርቆ ውጤቱ ደግሞ ምን እንደሚመስል አሳያችኋለሁ፣ ካለ ከፀሐይ ከወጣ ማለት ነው። እሺ ጓደኞቼ፣ እንደነገርኳችሁ ፀሐይ ስለሌለ በፎን ለማድረግ ሞክሬያለሁ፣ ግን በደንብ እንደዚህ ድርቅ አላለ። ድርቅ ሆኖ ፍሪዝ ነገር አልሆነልኝም፣ ፀሐይ የለም። ስለዚህ ማድረግ የምችለው ነገር ቢኖር አድሮ ውሎ አድሮ እስኪ ያለውን ቪዲዮ ማየት ነው። ግን እውነት ለመናገር በጣም እጅግ በጣም በጣም ፍሪዙ የሚገርም ነው። ሲደርቅ ደግሞ መገመት አያቅትም። ይሄ የሚንጠበጠበውን ነገር የለም እንትን የሚለው ድረስ ለማድረግ ሞክሬያለሁ፣ ግን ያን ያክል በደንብ የፀሐይ እና በንፋስ የሚደርቀው ድርቅ ብሎ እንደዚህ ቡፍ የሚለው የለም። እዛ ደረጃ አልደረሰ። በቀጣይ ደግሞ ቪዲዮ በምሰራው ቪዲዮ የዚህ ቪዲዮ ሙሉ ባይሆንም በቀጣይ ሌላ ቪዲዮ በአዲስ ሀሳብ ስሰራ የዚህንም ፋይናል ውጤቱን በደንብ ደርቆ ቡፍ ብሎ ያለውን ሁኔታ አሳያችኋለሁ። ስላያችሁ ደግሞ በጣም ነው የማመሰግነው። እግዚአብሔር አክብርልኝ። ስለ ፍሪዝነቱ ፍሪዝ ያደርጋል አያደርግም? አዎ 100% ያደርጋል።
ያውም በሚገርም ሁኔታ 100% በእውነት ነው የምላችሁ፣ ሰጥቼዋለሁኝ። ያድርጋል አያድርግም የሚለውን ያደርጋል። ግን ጸጉሬን አደረቀው ወይ? ቅባት እንደነገርኳችሁ ቅባት ተቀብቼዋለሁኝ። ሆኖም ግን ቅባት ተቀብቼው አድሬ እንዴት አደረገው ላይ ይኖ የመጨረሻ ሪቪውን መስጠት አልችልም። ግን ፍሪዝ ያደርጋል የሚለው 100% ደፍኔትሊ ፍሪዝ ያደርጋል። ጸጉሬን ተመችቶታል ወይ ፍሪዙ አልጎዳውም ወይ ምናምን የሚለውን ደግሞ በቀጣይ ቪዲዮ ሌላ ጊዜ ዊችዝ ነገ ወይ ከነገ ወዲያ በምሰራው በአዲስ ሀሳብ በምሰራው ቪዲዮ ስለዚህም ውጤት አብሬ እነግራችኋለሁ። ስላያችሁ በጣም ነው የማመሰግነው። እግዚአብሔር አክብርልኝ። በዛውም እያያችሁ ነው የጸጉሬን ርዝመት በጣም እያስደመመኝ ነው። ይህንን ይመስላል የዛሬው ቪዲዮ። ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረግ አትርሱ። በጣም ነው የምወዳችሁ። አመሰግናለሁ።